አሽሩካ ቻናል ለሳቅ ለጫወታ ለተምር ካልመጡ ከአሽሩካ ቻናል ባገቡበት ይውጡ የምላችሁ እዚህ ፕሮግራም አቅራቢና አዘጋጅ አሽሩካ ነኝ። እንኳን ወደናንተው አሽሩካ ቻናል በደና መጣችሁልኝ። በዚህ ቪዲዮ ይዤላችሁ የቀረብኩት ስደት ቆይታ በኋላ በተለይ ጥቅለል አድርጋችሁ ወደ ሀገራችሁ የምትገቡ ሰዎች መስራት ላሰባችሁት ነገር እንዴት ነው ማሳካት የምትችሉት፣ እንዴት ነው ወደ ስኬት መጓዝ የምትችሉት የሚለው ነገር ነው ማቀርብላችሁ። አሽሩካ የምርጦች ምርጫ ሰብስኩ ካለ አሽሩካ አይዘነጋ መረ ምንድን ነው እየሰሰታችሁ ነው? ላይክ ሁካ ምናምን ይደረጋል። ይቀጥላል። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። ዋናው ሀሳብ ነው። ከሁሉም ካለን ነገር በላይ ሀሳብ ትልቅ ነገር አለው ብዬ አስባለሁ። ለዛ ነው ሀሳብ ላይ አተኩሬ የማወራችሁ። በስደት ቆይታችሁ 2 ዓመት 3 ዓመት 10 ዓመትም የቆየ ሰው ሊኖር ይችላል፣ ከዚያም በላይ ጠቅልላችሁ ወደ ሀገራችሁ የመግባት ሀሳብ ያላችሁ ሰዎች ልትኖሩ ትችላላችሁ። ትልቁ ነገር ሀሳብ ነው። ወደ ሀገራችሁ የምትገቡ ሰዎች ከዱባይ ሆነ ከአሜሪካ ከደቡብ አፍሪካ ሆነ ከየትም ግባ ከየትም፣ ትልቁ ነገር ሀሳብ ነው። ከስደት መልስ ስኬታማ መሆን ከፈለጋችሁ እነዚህን ዋና ዋና ምላቸውን ቀጥሎ የምጠቅሳቸውን ነገሮች ማድረግ አትርሱ። አንደኛ ባላችሁ ነገር መደሰት። ከሁሉም በላይ ለፍታችኋል፣ ሰርታችኋል። እስቲ አስቡት ከሀገራችሁ ስትወጡ መጀመሪያ ጊዜ የነበራችሁ ስሜት ምንድን ነው? ፍርሃት ነበር? አስቸጋሪ ነገር ነበር? ይገጥመኛል? ብዙ የትም ሄዱ የትም የሆነ ነገር ይሰማችሁ ነበር። እኔ ለምሳሌ ከሀገሬ ወጥቼ በትምህርት ነው ከሀገሬ ወጣሁት። በእርግጥ ግን ወደ ጣሊያን ስመጣ በርካታ ውስጤ ማስባቸው ነገሮች ነበሩ። ሀገሩ አዲስ ነው፣ እንዴት አድርጌ ነው ያሰብኩበት ቦታ የምደርሰው? ብዙ ጭንቀቶች ነበሩ። ብዙ ነገር ፕሪንት አድርጌ አቅጣጫ እንዳይጠፋኝ ስንት ነገር እንትን ብዬ ነው። እና የሆነ በቃ እናንተም የሆነ ያሰብ ያለፋችሁበት ደረጃ አለ፣ ያን ያጨረሳችሁታል። በቃ እንዴትም ሆኑ የትም ተጠልዛችሁም ወደ ሀገራችሁ ግቡ፣ ወደ ምንም እንዴትም ሆናችሁ ወደ ሀገራችሁ ግቡ፣ በቃ ያን ነገር አይታችሁታል። ለእናንተ ያለው አላለም፣ ምንም መሆን አይችልም፣ በቃ ምንም ማድረግ አይቻልም። ለእናንተ ያለው ደግሞ የያዛችሁ ይዛችኋል የሆነ ነገር እና በቃ ባለን ነገር እንደሰት። ባለን ነገር መደሰት ካልቻልን እንዴት ነው የሌለንን ነገር አግኝተ ነው እንደሰታለን ብለን የምናስበው? እና እሱ ነገር በጣም ወሳኝ ነው። ስለዚህ ምንም ይኑርሽ 10,000 የሚያዢ 0 100,000 የሚያዢ የደላሽ ከሆንሽም 1,000,000 የሚያዢ በቃ ባለን ነገር እንደሰት። አንደኛው ትልቁ ነገር እሱን ነው የምነግራችሁ። ሁለተኛው ነገር ልትሰሩ ያሰባችሁትን መጀመሪያ ራሳችሁ እመኑበት። ማለት ለመለወጥ ልንሰራ ያሰብነው ነገር አለ። ወደ ሀገራችን ገብተን የሆነ ቢዝነስ እንከፍታለን፣ የሆነ ነገር እንከፍታለን ምናምን፣ ብዙ ነገር አስባችሁ ነው የምትሄዱት። እና ያንን ልትሰሩ ያሰባችሁትን ነገር እናንተ በትክክል ማመን አለባችሁ መጀመሪያ። ለምሳሌ የምትሸጡትን ነገር የሆነ ሰው ይቀበለኛል ወይ ከማለታችሁ በፊት እናንተ ልታምኑበት ያስፈልጋል። ማለት ዛሬ ላይ የሆነ ነገር የምታማክሩት ሰው መልካም ነገር የሚነግራችሁ አሪፍ ነው በርቱ ቀጥሉበት የሚላችሁ ሰው ጥቂት ሰው ነው እውነቱን ለመናገር። እና ግን እናንተ ያን ነገር ካመናችሁበት የማንም አስተያየትም አያስፈልጋችሁም እኮ። አንዳንዴ ካመናችሁበት በቃ ጎ ፎር ኢት ሂዱበት። እናንተ የመክፈል ያለባችሁ መስዋዕትነት ልከፍሉ የምትችሉት ያ ነገር ስታምኑበት ነው። ምንም ስሩ ምን፣ መጀመሪያ እናንተ ያመናችሁበት ህሊናችሁ የተቀበለው ነገር ውጤታማ እሆንበታለሁ እችለዋለሁ ብላችሁ ያሰባችሁት ነገር ከሆነ ትልቁ ነገር እሱ ነው ብዬ ነው የማስበው። ሌላው ደግሞ ከትንሽ ወደ ትልቅ ለመጓዝ ጣሩ። በዚህ ዘመን ላይ በጣም የምወደው አንድ ጄ ሼቲ የሚባል በፍቅር ጉዳዮች እንደ በህይወት ጉዳዮች መካሪ የሆነ ሰው አለ። እሱ የሚናገረው ምንድን ነው? ከጥቂት በትልቁ ልትሰሩ ያሰባችሁትን ነገር መጀመሪያ በጥቂት ሰርታችሁ ሞክሩት ይላል። እኔ በጣም በዚህ ሀሳብ እስማማለሁኝ። ምክንያቱም በጣም ብዙ ሰዎች የሆነ ስራ ያላቸውን ገንዘብ ሁላ እሱ ላይ ይከቱታል። 100,000 ካለሽ 100,000ንም እዛ ላይ ካዋልሽ ምንድን ነው የምትሆኙ? እናትዬ የሆነ ነገር ኪሳራ የሚባልም ነገር አለ። ስለዚህ ያ ነገርንም ለመከላከል አይታወቅም፣ የሚሰራ ሰው ሊከስር ይችላል፣ ሊጠቀም ይችላል። ንግድ ነው፣ 50-50 ነው፣ ምንጊዜም አይታወቅም። ስለዚህ ትክክለኛ እና ጥሩ የሚሆነው ብዬ ማስበው በትልቁ
ከመጀመራችሁ በፊት በትንሹ ሞክሩት። ትንሽ ነገር ከፍታችሁ ከዛ ቀስ በቀስ የተባለ ነው ወደ ትልቅ የሚከደውና ሄደሽ 100,000 አለኝ ብለሽ 100,000ንም 10,000ም አለኝ ብለሽ 10,000ንም ብትናታደርጊ ቀስ ብለሽ 100 እንጀራ ከመሸጠሽ በፊት እንጀራ ምግብ ቤት ብትከፍቺ 10 እንጀራ እየሞከርሽ ነው ከዛ ሰው እየለመደሽ አንቺም በጣም እናንተም ተሰለጥኑበታል ታቁታላችሁ ነገር ይየው በደም ትለምዱታላችሁ ነገርን ከማወቅ ከመረዳት ከመገንዘብ ደግሞ ኮንፊደንስ ይመጣል ብዙ ሰው ማወቅ ይመጣል ቢዝነስስ ደግሞ ሰው ማታወቅ ከሰው ጋር መረዳዳት ትልቅ እንትን ስላለው ይሄን ነገር ብታደርጉ መልካም ነው ሶስተኛው ማይረሳው ጉዳይ ከትንሽ ወደ ትልቅ እንጓዝ እቺን ያዟት እንዳረሷት የማቻቻዋል ምንድነው የሰማችሁ ነው ግን ወይስ እያሾፋችሁ ነው ወይ እናንተ ነገር አራተኛው ህይወታችሁ መለወጥ ከፈለጋችሁ ትክክለኛ መረጃ መያዝ ነው ባውንሳ መረጃ ገንዘብ አቅም ጉልበት ነው ስለዚህ ትክክለኛ መረጃ ስለምትጀምሩት ነገር ምን አይነት ነገር ነው መጀመር የምፈልገው የሚለውን ውስጣችሁን ከነገራችሁት በኋላ ከዛን መረጃ ማጣራት በጣም ትልቅ ጉዳይ ነው ብዬ ነው ማስበው ስለዚህ ከተለያዩ ሰዎች መረጃ ማግኘት ይችላላችሁ ዩቲዩብ ላይ የሚሰሩ ሰዎች አሉ እኛ የምንለቃቸው መረጃዎች አሉ ምን ያክል ትክክል ናቸው የሚለውን እንደ ፍንጭ ይዛችሁት ከዛ በኋላ ትክክለኛው መሬት ላይ ስትደርሱ ደግሞ ስለ ቢዝነስ አሰራር ስለሚሰራው ነገር ትክክለኛ አዛ ጋር ሄዳችሁ ብታዩት በጣም ጥሩ ነገር ይመስለኛል ከዚህ ጋር በተያያዘ አንዲት እህታችን እንትን ያለችው ነገር ባለፈው አመት ወደ ሀገር የገባች አንዲት ያካፈለችኝ ነገር ልንገራችሁ ልጅቷ የምትኖረው ናዝሬት ነው ምግብ አሪፍ ነው ምናምን ሲሏት ያው ጀመረች ምግብና ስትጀምር ግን ቀደም ከትንሽ ወደ ትልቅ ብዬ ነገርኳችሁ ነገር ነበር እሱም ምንም አልተጠቀመችም ቀጥታ ያላትን ገንዘብ ከእናቷ ጋር ተመካከሩና ቤት የሆነ አሳድሰው ምናምን ከዛ ምግብ ቤት ከፈተችና ከዛ በፊት ስለምግብ እንትን መታቀው ነገር የለም ልጅቷና በቃ አሪፍ ነው ምናምን ሲባል ብቻ ነበር የጀመረችው ትክክለኛ መረጃ ምንድነው ማረግ ያለብኝ እንዴት ነው ማኔጅ ማረግ ያለብኝ እንዴት ነው ማስተዳደረው የሚለው ነገር ብዙ እንትን ነው ኢንፎርሜሽን አልነበራትም ገበያ አያያዝ ንግድ እንዴት ነው የሚደረገው የሚለውንም ምንም ልምድ አልነበራትም የሚገርማችሁ ነገር ከእናቱ ወድ ሆድ ተምሮ የወጣ ማንም ሰው የለም ሁሉንም ነገር እናንተ ጊዜ ከሰጣችሁ ትክክለኛ መረጃ እየተከታተላችሁ ከሚያውቁ ሰዎች ከተረዳችሁ ከእናቱ ሆድ ተምሮ የወጣ ሰው የለም ማንኛውም ሰው መስራት የሚችለውን ነገር እናንተ መስራት ትችላላችሁ ይህንም ማመን አለባችሁ ማለት ትክክለኛ መስራት የምንፈልጉትን ነገር ካመናችሁበት በስርዓት ቀስ እያላችሁ ጊዜ ይፈጃል እንጂ እናንተ በጣም መስራት ትችላላችሁ ስለዚህ ይህንን ትክክለኛ መረጃ ማጣራት የሚለውን ነገር ከልጅቷም ህይወት አንጻር ስንረዳው በጣም አስፈላጊ ነው ብዬ ነው ማስበው ስለዚህ እቺን ነገር ብትጠቀሙባት ጥሩ ነው እና ልጅቷ መጨረሻ ላይ ከስራ ድጋሚ ወደ ስደት ነው የወጣችሁና በቂ ገንዘብ ነበራት እውነቱን ለመናገር ይህንን ስራ ለመስራት ነገር ግን ትክክለኛ መረጃ ባለመያዟና እሷ መስራት እችላለሁ ብላ ያሰበችውን ነገር ሳይሆን ዝም ብላ ሰው የነገራትን ነገር ብቻ አስባ ስለገባች ጉድ ተሰርታለች እና እንደዚህ አይነት ነገርም ስላለ እችን ነገር ማወቁ ጠቃሚ ነው ብዬ አስባለሁ አምስተኛ የምነግራችሁ ነገር ስኬታማ መሆን ከፈለጋችሁ ትልቁና ትልቁ ነገር ትኩረት ማድረግ ያለባችሁ ላይ ነገር ላይ ትኩረት ማድረግ ነው ብዬ ነው ማስበው ትኩረት ማድረግ ያለባችሁ ነገር ላይ ጊዜ መስጠት ያለባችሁ ነገር ላይ ገንዘባችሁ ማዋል ያለባችሁ ነገር ላይ ነው ማዋል ያለባችሁ ይሉንታ ይዟችሁ አይ ቸበርቻቻው ዘመር ጥየቃው ምናምኑ ያው የተለመደ ነው አለ የሆነ የምናረገው ነገር ይዘምንሄደው ነገር የተለመደ ነው ያስለመደን ሰዎችም ልንኖር እንችላለን ግን ከአቅማችሁ በላይ ገንዘባችሁን ጊዜያችሁን ህይወታችሁን ትኩረት ማድረግ በሌለባችሁ ነገር ላይ ትኩረት ባታደርጉ መልካም ነው ብዬ አስባለሁ ስኬታማ መሆን ከፈለጋችሁ እናንተ ልባችሁና ሀሳባችሁ የፈቀደው ነገር ላይ ጊዜያችሁን ገንዘባችሁን ትኩረት ማድረግ ባለባችሁ ነገር ላይ ማድረግ ካልቻላችሁ ነው ነገሩ ምንም ማድረግ አይቻልም የህይወታችሁ ሞተር ያለው በእጃችሁ ነው ማለት ማንኛውንም ነገር ስትወስኑ ስታደርጉ
አንዳንድ ጊዜ ለቀቅ አድርጋችሁ ስትሄዱ ነገርየውን በጣም ሰዎች ከእናንተ ነፃ የሆነ ነገር ሲያገኙ ከቤተሰብ ጀምሮ ከጓደኛ ምናምን ነፃ የሆነ ነገር ስትሰጡ ወይ ነፃ የሆነ ጊዜያችሁን ለሰው ስትሰጡ ሰው በጣም ደስተኛ ነው፣ ከእናንተ ጋርም ለመጫወት ከእናንተ ጋርም እንትን ለማለት። ግን ህይወታችሁ በእጃችሁ ነው ያለው። እናንተ ዛሬ የምትወስኑት ነገር ነው ወደ ነገ የሚያደርሳችሁ። ይሄ ዛሬ የምታስቡት ነገር ነው ወደ ተግባር የሚቀየረው። ከዛ ያ ተግባር ነው ደግሞ ለስኬት ለሚባለው ነገር ለምትፈልጉት አላማ የሚያበቃችሁ። ስለዚህ ይህንን በጥንቃቄ በየትኛውም ጉዳይ ላይ ቢሆን አስቦ ትኩረት መስጠት ባለበት ቦታ ላይ ትኩረት ማዋል አስፈላጊ ነው ብዬ አስባለሁ። ወሬ እኮ አያልቅም፣ በቃ ተውኝ። የመጨረሻው የምነግራችሁ ነገር መተባበርን ከጥንቃቄ ጋር ተግብሩት። ማለት በጣም መተባበር ከሰው ጋር ለምሳሌ ሆቴል መክፈት አስባችሁ ከሆነ፣ ፀጉር ቤት መክፈት አስባችሁ ከሆነ እነዛ ተመሳሳይ የሚሰሩ ሰዎች ጋር መተባበር በጣም አስፈላጊ ነገር ነው ብዬ ነው የማስበው። ምክንያቱም እነዛ ሰዎች የተሻለ ልምድ የተሻለ እውቀት አላቸው። ስለዚህ እነሱ የእነሱን አሪፍ አሪፍ የሆነ ልምድ አሪፍ አሪፍ የሆነ ነገር ተነጋግራችሁ መውሰድ ክፋት የለውም፣ ምንም እንትንም ጥፋትም የለውም። ስለዚህ ከሰዎች ጋር ተቀራርባችሁ ያለውን ነገር እንትን ብትሉ መልካም ነው ብዬ አስባለሁ። ምክንያቱም ከሀገር ርቃችሁ እንደመቆየታችሁ ደግሞ በጣም ብዙ የመረጃ ክፍተት ሊኖርባችሁ ይችላል። ያንን በየቦታው እየሄዳችሁም ሁሉንም ነገር ማስፈጸም ከባድ ስለሚሆንባችሁ ከሚያውቁ ሰዎች በመተባበር ከጥንቃቄ ጋር እንትን ብትሉ መልካም ነው ብዬ አስባለሁ። ወደ ሀገራችሁ የምትገቡ ሰዎች መልካም ነገር ሁሉ እንዲገጥማችሁ ምኞቴ ነው። በመጨረሻ ማለት የምፈልገው ግን ተጠልዛችሁ የምትገቡ አላችሁ። ተጠልዛችሁ የሚለው ቃል ራሱ ትንሽ ከባድ ነው። በቃ አንድ እድል ነበረ፣ የሆነ ለእናንተ የመጣ እድል ነበረ። ከሀገር መውጣት አሰባችሁ፣ ከሀገራችሁ ወጣችሁ። ነገር ግን በቃ እናንተ ባሰባችሁበት መንገድ ሊሳካ አልቻለም። ከመንገድ ተመልሳችኋል፣ ወይም ደግሞ እዛ አካባቢ ቤሩት ላይ፣ ዱባይ ላይ፣ ዌሬቨር የትም ቦታ ላይ ከአሜሪካም አሁን አፈሳም እየተጀመረ ነው አሜሪካ ላይም እና ከአውሮፓም ከየትም ተይዛችሁ ወደ ሀገራችሁ ብትመለሱ ይህ የእናንተ ህይወት መጨረሻ ነው። በፍጹም ሊሆንም አይችልም። እንደዛ ብላችሁ በፍጹም ማሰብ የለባችሁም። ለእናንተ ይሄ እንዲያውም መልካም እድል እንደሆነ ማሰብ አለባችሁ አንዳንዴ። ምክንያቱም ክፉ ነገር በገጠማችሁ ቁጥር ያ ችግር መልካም ነገር ይዞላችሁ ሊመጣ ይችላል። ይሄንም በህይወቴ ውስጥ ስላየሁት ነው የምነግራችሁና ተስፋ መቁረጥ የለባችሁም። አንድ መንገድ ሲዘጋ 1000 መንገድ ይከፈታል እና ይሄ ማለት እንደ አባባል እንደ እንትን የሆነ ሞቲቬሽናል ለመሆን ወይ ሰውን ለማነቃቃት ምናምን ማውራው ነገር ሳይሆን የራሴ ህይወት ላይ ያየሁት ነገር ነው። ወደፊት በሰፊው ስለ ራሴ ህይወት መናገር የምፈልጋቸውን ነገሮች ሳቀርብ የምትረዱት ነገር ይሆናል እና ምንም በቃ ተጠልዛችሁ ግቡ፣ ምን ሆናችሁ ግቡ፣ እንዴትም ሆናችሁ ግቡ። ለእናንተ ያለው ነገር መቼም ቢሆን አይቀርም። ዋናው ነገር ተስፋ ለመቁረጥ ነው። ይሄ የመጨረሻዬ ነው ብላችሁ አለማሰብ ነው። በቃ አንድ እድል ነበረ፣ ሞከራችሁ፣ ከዛ እኮ 1001 እድል አለ። ምንም እንትን ማለት የለባችሁም። ይህንን እንድታውቁ ነው የምፈልገው። አሹካ የምርጦች ምርጫ ለዛሬ ይችን መልእክት አስተላልፌላችኋለሁ። ጠቃሚ ነገሮች እንዳገኛችሁ ተስፋ አደርጋለሁ። ወደ ሀገራችሁ የምትገቡ ሰዎች ሀሳባችሁን አካፍሉን። ልምድ ያላችሁም ሰዎች እንመካከር። ከስር ኮሜንት አድርጉልን፣ እንማማር እንመካከር። ይህ ነበረ የዛሬው ፕሮግራም። እንግዲህ ሀሜትም ይቀጥላል፣ ጨዋታም ይቀጥላል፣ ትምህሩም እንደዚህ አይነት አሪፍ አሪፍ ጠቃሚ መልእክቶች ከአሹካ ቻናል ይቀጥላል። በገፍ በየዕለቱ ወደ እናንተ ይደርሳል። ስለተከታተላችሁ፣ ምርጫችሁን ስላደረጋችሁኝ በጣም ነው የማመሰግነው። ስለምታበረታቱኝ፣ ስለምትደግፉኝ እጅግ እጅግ ከልብ አመሰግናለሁ። ቀወጥ ሳደርገው የነበርኩት አሹካ ነበርኩ። በሚቀጥለው ቪዲዮ እንገናኝ።